እንግዲህ ቀድም ለማስተዋል አንተም ያነሳው በጦር ሜዳ ብቻ አይደለም ጀግነት በተለያዩ ሁኔታዎች የኑሮ ሁኔታዎች ጀግነት ጀግናዎች ይፈጠራሉ። ዞሮ ዞሮ አንድ ችግርን አይቶ ያን ለመወጣት የሚደረግ ነገር ነውና የሰዓት አደጋ ባለማዎች ሆነው የሚሰሩ ሚደንቅ መስዋዕትነት የሚከፍሉ አሉ። ወላጆች አሉ። በጣም ብዙ የህክምና ባለሙያዎች እዛ ውስጥም ጀግነት ሊኖር ይችላል። ጀግናዎችም ዴፊኒትሊ አሉና እሱን አሳልኝ። በጣም ትክክል። እኔ ሁሌ ላለሁኝ ጀግነት በጦርነት ብቻ ነው ወይ? አዎ ነው መልሱ። ግን ጦርነቱ ምን አይነት ነው ነው ጥያቄ? አዎ አይደለ። አሁን ጦርነትን እኛ የምናቀው ጠመንጃ ይዞ ከመዋጋት ጋር የሆነ ኃይል ከሆነ ጋር ከሚያደርገው እንትን ጋር ምናምን አድርገ አሁን አንቺ ያነሳሻቸው ጉዳዮች ጦርነት ናቸው። ወላጅ ጀግና ወላጅ ምንላቸው ሰዎች ጦርነት ነው። ልጅን በሆነ መንገድ ከመቅረጽ ከማሳደግ ጋር የማናቀው ግልጽ ያልሆነ ጦርነት አለ። ያንን ጦርነት የሚያሸንፈው ወላጅ ጀግና ወላጅ ይሆናል። ህክምና የተለመደው ነገር አለ ይደረግበት የነበረው ግን ጦርነት ነው። በቂ ደም፣ በቂ ኦክስጅን፣ በቂ መድኃኒት አቅርቦት፣ በቂ መሳሪያ፣ በቂ ምናምን በሌለበት ሁኔታ ውስጥ በቂ ደሞዝ በሌለበት ሁኔታ ውስጥ ሰዎች ራሳቸው ለሌላ ሰው ከፍለው ራሳቸው ለአደጋ አጋልጠው ሊመጣባቸው የሚችለውን ሙያቸው ላይ ሊመጣ የሚችለውን ነገር ሁሉ ተጋፍጠው ህክምናውን የሚሰጡት ሰዎች ጦርነት ከሆነ የገጠሙት ከድህነት ጋር፣ ከችግር ጋር፣ ካለመቻር ጋር፣ ከትንሽነት ከነገሮች ማነስ ጋር፣ ከሾርቴጅ ጋር ጦርነት ነው የገጠሙት። ጀግና ጦርነት ይፈልጋል። ጦርነቱ ምንድን ነው ነው ብዬ ነው ማስበው ያልኩት ለዚህ ነው። ስለዚህ ጀግኖች በተለያዩ መንገዶች አሉ። ሰዓት አደጋ የሚሰሩ ሰዎች ከፋየር ፋይተርስ ነው የሚላቸው አለ ራሱ። ስለዚህ ዴይ አር ፋይቲንግ እየተጋጠሙ ነው፣ ከሰዓቱ ጋር እየተጋጠሙ ነው፣ ሰዓቱን ከማሸነፍ ጋር ነው። ይሄ ሲሆን ድራማቲክ የሆነ ይሄ ምንድን ነው ተውኔታዊ የሆነ ጀግንነት የላቸውም ጀግኖች። ይሄን መለየት ያስፈልገናል ብዬ አስባለሁ። ይሄን ማነሳበት ምክንያት ምንድን ነው? አሁን ጀግንነትን እየተረዳን ያለ ነው በፊልም በምናምን ጀግና የተነገረን የሆነ ተከርብቶ የሆነ ነገር ሲያደርግ ሌላ ሰው ሊያደርግ ያልቻለው ይመስል ነገር ጀግንነት እንደዚህ ድራማ የሚመስለን ብዙ ሰዎች አለን። ጀግኖች ድራማቲክ አይደሉም። ግን ታሪካቸው ሲነገር አሁን ቅድም ልክ ብሬ ሲነግረን ተመስጠን ስናዳምጥ ነው የነበረው። ታሪካቸውን ስናስብ ድራማ የሚመስል ነገር አለው። ድራማ የሚመስለው በምናብ ያልተሳለ ይሄ አስበ ነው የማናቀው። ግን ስትስዩ እንዴት እንደዚህ አሰቡም ብለሽ እንድትደነቂ የሚያደርግ ነገር ስላለው ነው። ድርጊታቸው ከልብ ስለሆነ በኋላ ላይ ሪትሮስፔክቲቭሊ በኋላ ካለቀ በኋላ ጉዳዩ ተቀምጠን ስናስበው ነው ድራማ መስሎ የሚታየን እንጂ ሰዎቹ ድራማ እንስራ ብለው አይደለም እንትን ጀግና የሆኑት። ስለዚህ ይሄ መለየት ያስፈልጋል። ስለዚህ ጦርነት ነው በተለያየ መንገድ ጀግኖች አሉበት። ግን ድራማቲክ አይደለም የሚለውን ሀሳብ ያመጣሁት ለምንድን ነው? ይሄ እንትኑ ይበዛል አንዳንዱ ጉዳይ ላይ ከላይ የሚታየው ነገር ሽለላው ምናምን ምናምኑ ምናምኑ ነው ጀግንነት አድርገን የምናስበው ማለት ነው። አስተዋጽኦ የላቸውም ሳይሆን ዋናው ጉዳይ ግን እሱ አይደሉም፣ የሚታዩም አይደሉም። በኋላ ላይ ነው የምታገኛቸው ማለት አድርገውት ሆኖ ተፈጥሮ ከዛ ስራቸውም ጭምር ነው የሚመሰክርላቸው እንጂ ቀድመው አስወርተው አስመስክረውም አይደለም። ሲያደርጉት ይታያል። ይሄ በነገራችን ላይ በጣም በጣም ብዙ ደጋግመን ወደ ነዛ ወደ ሶስቱ እንትኖች እንድንመለስ ያደርገናል ማለት ነው። ስለዚህ ጀግንነቶቹን ከዚህ ጋር ስናገናኘው በብዙ መንገድ ጀግንነት አለ። ስለዚህ ግን ደግሞ ጦርነት አለው ማለት ነው። ሌላኛው በጣም አንድ እዚህ ላይ ማስቀመጥ ፈልገው ነገር ምንድን ነው? ይሄ ከዚህ ከጀግንነት ጋር ተያይዞ የምናነሳቸው ጉዳዮች ከላይ የሚታዩ እንትኖችን ካየናቸው ዝም ብሎ በላይ ያሉ ነገሮችን ብቻ ካየናቸው ጀግንነቱ እንዳይገባን የሚያደርጉ ጉዳዮች አሉ። በጣም ወደ ውስጥ ጠለቅ ብሎ ማየት ግን የሚፈልጉ ነገሮች አሉ። ለምሳሌ ሰዎቹ እስኪገባን ድረስ ማለት ነው ጀግኖቹን የተለየ የሚያደርጋቸው በየጊዜው እንድንዘክራቸው የሚያደርገን በየጊዜው አዳዲስ ነገር እናገኛለን ማለት። ለምሳሌ ጀግኖቻችንን ስናስባቸው በዛን ጊዜ እንዲህ አድርገው ማሰባቸው ብለን ነበር የምናስበው፣ ከዛ ደግሞ ሌላ አዲስ ደግሞ ነገር እናገኛለን። ይሄን ከማድረጋቸው በፊት እኮ እንደዚህ ሰርተው ነበር ደግሞ ሲባል አይገርምም ብለን ተጨማሪ የምናስብላቸው ነገር አለ። ስለዚህ ከተለያየ ዘርፍ የሚዘከሩበት ነገር አላቸው። በየጊዜው ያስደንቀናል ማለት ነው። በየጊዜው ያስደንቀናል የሚያደርጓቸው ነገሮች። ቅድም እንዳልከው ይሄ ወላጅነቱም ሕክምናውም እንትን እንዴት በዛ ጊዜ ይሄን ነገር ግን አደረጉ? እነሱ ራሱ አንዳንዴ ላያውቁት ይችላሉ። እንዴት ሀሳብ አሁን አንድ ምሳሌ ልጨምረው። ዶክተር አለማየሁ ዋሴ ሰበዝ የሚል መጽሐፍ ላይ ያለ የጠቀሰው አንድ አሜሪካዊ ሳይንቲስት አለ። የአሜሪካዊ ሳይንቲስት ምንድን ነው ያደረገው? ጓቲማላ ከዚህ ከላቲን አሜሪካ እንትን
ሰውነታቸው እንደዚህ የቆሰለ አፈነዳርቶ በቁስል የሚገል የዝም ባይነት አለ። ለምን ያረጋው እንትን ልክ እንደወባ ደማቸውን እንትን ሰውነታቸውን ይበጣና ግን እንቁላሉን ጥሎ ነው የሚወጣው ደማቸው መጥቶ እና ያ ያሳብጣቸዋል ይፈነዳል ይፈለፈላል እንደዚህ ያረጋ እና ብዙ እንትን ነበር የሚደረጉ እና ይሄ ሰውዬ የዚህን መድኃኒት ተመራምሮ ማግኘት ፈለገ። ማግኘት ሲፈልግ ዝምቡን ወስዶ ለመመራመር ያንን እንደዚህ የሚያደርገውን የዝምብ አይነት ወስዶ ለመመራመር በዚህ በአለም የህግ ይሄ ላይፍ ስፔሲመን የሚባል ይሄ ህይወት ያለው እነተኛ እንትን መውሰድ አይቻልም አይደል? ይከለክሉታል። በኋላ ምንድነው ያደረገው ይላል እዛ መጽሐፉ ላይ ጓቲማላ ሄደና ሜዳ ላይ ተኛ። ሜዳ ላይ ተኛና በበሽታው ተለከፈ ተነደፈ ማለት ነው። እንግዲህ ለመመራመር ብሎ ማለት ነው ለካ ያ ተነድፎ ስለመጣ ያሳክከዋል። እና ደግሞ ሰውየው ታዋቂ ስለሆነ እዚህ እንደጻፈው የአሜሪካ መንግስት ደግሞ ከፍተኛ ክትትል ያደርጋል በሰውየው ምክንያት ማለት ነው። እዚህ ኤምባሲው ራሱ የትናቹ ምንዳ ያለ ቁጥጥር ያደርጋል። እና መጀመሪያም ደግሞ የትነምቶቱ በጣም ብዙ እንትን ብለው ስለነበረ ፍርሃት ነበረው። እና ደግሞ አለ ከመጣበት ጊዜ ጀምሮ ያካል አለ በቃ ምንድነው የሆነው ይሄ ሰውዬ ምናም ብዬ ጠየቅኩት አለ። በኋላ ምንድነው የገጠመ ስለዋለ አይ ምንም አትረበሽ እንደዚህ ፈልጌ ስለከለከሉኝ ሄጄ ተነድፌ ነው። እና አሁን እሱ የመፈልፈያው አንድ ሳምንት ስለቀረው ፕሮሰሱን እየጨረሰ ስለሆነ ከዛ የሰውዬ ተመልከተ አገሩ ሄዶ ላብራቶሪ ውስጥ ገብቶ ያ እነዛ ዝምቦች እንዲፈለፈሉ አረግ ማለት ከሰውነቱ ከዛ እነሱን ይዞ በእነሱ ላይ ምርምር አድርጎ ከሁለት አመት በኋላ መድኃኒቱን አገኘ። እና ሰዎች ለእንደዚህ አይነት ለግኝት እንኳን ራሳቸውን አሳልፎ ይሰጣሉ። ምንም ጀግኖች የሚባሉት እነዚህ ናቸው። የግድ የዚህኛው ጦርነት ብቻ አይደለም በየመስኩ አሉ። ግን ይሄን እንዳለው ጦርነት ነው ያኛው ውጊያ ነው። ለምሳሌ ልጅ ማሳደግ ያለው ማለት ነው በዚህ ዘመን ውጊያ ነው። ግን ውጊያውን ለማሸነፍ ደግሞ ምን ዋጋው በትክክል ማወቅ ይጠይቃል። ከዛ የሚያስከፍለው መስዋዕትነት መክፈል ይጠይቃል። እንዴ ዝም ብሎ ጎበዝ ተማሪ ማውጣት ይፈልጋል ብዙ ልጅ እንደማየው እንጂ አዎ ግን ብዙ ጥሩ እና ጀግና ልጅ ማውጣ ፈላጎቱ ግን ለመውቀስ አይደለም። ወደ ተመልካቾቻችን እንመለስና ከዛ ደግሞ እንቀጥላለን ውይይታችን። ተመልካቾቻችን የምትመለከቱት ናብሊስን ነው። እስኪ ደግሞ ከናንተ ጀግነት ምንድነው ብለን ደግሞ ጠየቅናቸው ሰዎች አሉና የነሱን ሐሳብ ሰምተን ተመልሰን እንመጣለን። አብራችሁን ቆዩ። ጀግንነት ለሀገር ኩራት ነው። ስለዚህ ማንም ሰው ለሀገሩ ጀግና መሆን አለበት። ስለዚህ ጀግና ያስከብራል። ዋናው ለሀገሩ ጀግና መሆን። ማንም ኢትዮጵያዊ ጀግና ነው ለሀገሩ። ስለዚህ ለሀገራችን ጀግንነት ከጥንት የመጣ ስለሆነ ሁሉም ሰው ለሀገሩ ጀግና መሆን አለበት ነው። ሌሎችን ማኖር ነው። ለሌሎች ሞቶ ለሌሎች ህይወት መስዋዕትነትን ከፍሎ ሌሎችን ማኖር ለኔ ጀግንነት ነው። ለሌሎች መስዋዕትነትን መክፈል ለምሳሌ ለሀገር ልከፊት ይቻለሽ ለሆነ ነገር ለቤተሰብሽ ልከፊት ይቻለሽ ለህዝብ ልከፊት ይቻለሽ ለሌሎች መስዋዕትነትን መክፈል ጀግንነት ነው። ለምሳሌ መከላከያ ሰራዊታችን የሚከፍለው መስዋዕትነት ለኛ ለኢትዮጵያውያን ጀግንነት ነው። እና ጀግንነትን ምረዳው ነው ለሌሎች መስዋዕትነትን መክፈል በሚለው ነው። ጀግንነት ማለት የሀገርን ዳር ድንበር ማስከበር፣ ለወገን ክብር፣ ለሀገር ክብር የሚሆን ስራ መስራት ማለት ነው። በኔ እምነት ጀግና ማለት ለኔ ባለበት በሁሉም ስራ እሱን ጠንክሮ የሚሰራና ስራውንም ትምህርቱንም ሁሉም ሰው እንትን የሚል ሰው ሁሉ ለኔ በቃ ጀግና ነው የሚባለው። ለኔ ጀግና ለኔማ ጀግና የድሮ አባቶቻችን ቅድሚያቶቻችን በጣሊያን ጊዜ የተዋጉት የተሰዉት እነሱ ጀግኖች ናቸው እና በወታደርም ደግሞ አሉ በኮሪያ በኮንጎ ለሀገራቸው የተሰዉ ይሄ ጀግንነት ነው። ለኔ ጀግና የቀደሙ አባቶቻችን ለምሳሌ አድዋን ብንመለከት እነዛ አባቶቻችን ለኛ በከፈሉት መስዋዕትነት ዛሬ ትልቅ የድል ገድልና ቅርስ አለን። አድዋ ባይዞ ቅርሳችን ነው።
ጀግንነት የተከፈለበት መስዋዕትነት የተከፈለበት በባዶ እጃቸው በጉራዴና በጦር በጋሻ ያንን ዘመናዊ መሳሪያና ትጥቅ አውሮፕላን ሳይቀር ይዞ የመጣውን የጠላትን ወራሪን አሳፍሮ ማሸነፍ ማለት ይሄ ትልቅ የጀግንነት ምስጢር ነው ቅርሳችንም ነው አሁን ቅርሳችን ብለን አክሱም ላሊበላ እንደዚህ እንደምንጠራቸው ሁሉ አድዋለኛ ትልቁ ቅርሳችን ነው ጀግንነታችንን የጥቁሮችን ጀግንነት የኢትዮጵያውያንን ጀግንነት ያሳየንበት የአፍሪካ ኩራት ፈርጥ የሆንንበት ትልቁ የጀግንነታችን ቅርሳችን ነው አድዋ የኔ ጀግና እናቴ ናት እናቴ ናት የኔ ጀግና የጥንት አርበኞች ለዳር ድንበራቸው ሲዋደቁ የኖሩ ሰዎች እነሱ ነው ለኔ ጀግናዎቹ ደግናም ደግሞ ራሱን ኑሮውን በትክክለኛ መንገድ የሚመራና የሚያስተዳድር ራሱንም የሚመራ ሰው ለኔ ጀግና ነው። የተመልካቾቻችን ሐሳብ ሰምተናል። እኔ አንተ ነበር ያቋረጥኩና ወደ አንተ ልመለስ። ጀግና መፍጠር ስለሚባለው ሐሳብ ያሰብና ብሬ እየተናገረ አንድ ሐሳብ ትዝብሎይ ነው። እንደ ጆክ አርገው ሰው ሲያወሩ ሰምቼ ነውና የሆነ ህፃን ልጅ ሊሰጥም ብሎ ሐውስት ሰውሽ ተሰብስቦ እየተቸገሩ የሆነ ሰው ገባ ዘሎ ሐውስትና አወጣው ልጅ እና ሲወጣ በጣም ጀግና ጎበዝ ጎበዝ ምናምን ሲሉት ማን ነው ገፍቶ የከተተኝ ሐውስት አለና ምንድነው ተዚያ ላይ ጀግኖችን መፍጠር በመገፍተር ሰውን ጀግና ማድረግ አይቻል አት የሆነ ነገር እንዲያደርግ ልናደርገው እንችላለን ታሪክ የለውም ይሄ ሰው የድጋሚ ያደርገውን ብትዩ የሚያደርገውም ነገር የለውም ቢነገርም ለሰው እንኳን ያን ያተረፈ ይበል አው እንኳን ያን ያተረፈ ነው የሚለው ድጋሚ አይገባ አይገባውን ሰው ሲፈልግ ጀግና መፍጠር ይቻላል ምን ፈጥረው ግን ቅድም በጣም ደጋግመን ብሬ ጥሩ አድርጎ ስለተቀለላቸው ቅድም ደሞ ሰፋ አድርገን ደሞ ማሰብ ከመፈልከው ሆነ ደሞ እነዛ 8ቱ ካራክተሮች ያላቸው ሰዎችን መፍጠር ላይ ስንሰራ ነው መንፈሳዊ እንዲሆኑ ሰዎችን መስራት እንችል ከራሳቸው አልፈው መመልከት የሚችሉ ስለራሳቸው ጥቅም ብቻ የሚያስቡ ግብስብሶች ይሄ በቃ ሁሉ ነገር ወደ ራሳቸው ለኔ ጥቅም ከሌለው ምንም የማያስፈልገኝ የሚሉ ሰዎች እንዳይሆኑ ማድረግ ስንችል ፍታዊ መሆን ስንችል ፍታዊነት ሲባል ሌላኛው ትዝ ያለኝ የነበረው ቀረርቶና ሽለላ ስትይ ስለነበር ጣም የተለመደ ቀረርቶ አለ ጣም የምወደው ግጥሙ በጣም ትክክል ነው ብዬ ማስበው ጀግና ጎበዝና ንብር አንድ ናቸው ተነስተ ይሻላል አይደልና ካልነኩት አይነካም ካልደረሱባቸው የሚል ነገር አለ ድራማቲክ አይደሉም ያልኩት በነገራችሁ ላይ ነው ድራማ መስራት አያስፈልገውም ቀድሞ የሚደረግ ነገር የለውም አልደረሱባቸው አልነኳቸው ይሄን አያደርጉ ባይተናኮሉ ፍታውያን ናቸው ስለዚህ በጣም ቀላል ይመስላል ልጆችን ከማሳደግ ጀምሮ ቤት ውስጥ የምናደርጋቸው ጉዳዮች እኛ እንደ ማህበረሰብ ምን ለማመዳቸው ለምምዶች ፍታዊነትን የሚያለማምዱ ሲሆን ጀግና መፍጠር አንቸገርም ሌላኛውና በጣም ትልቁ ነገር ብልሃትና ዋቂነትን መላበስ አለብን አሁን በጣም ከላይ ያሉት ፌስ ቫልዩ ይሄ ከላይ ዝም ብሎ የሚታዩ ነገሮች ምንም ጥልቀት የሌላቸው አንድ ሂደት እንኳን ዝቅ ብለን ለምን ግን ብለን ያልመረመርናቸው ያልጠየቅናቸው ጉዳዮች በሙሉ ምን ሰበስብ ከሆነ ዕውቀት አይሆኑና ስለዚህ ጀግና መፍጠር የሚቻለው በዚህ ነው አሁን ይሄንን እናስረዳ ለምሳሌ የጀግኖች ታሪክ ተዘግቦ የሚነገርበት ምክንያት የነሱ የጀግኖች ሁኔታ ለሌሎች ሰዎች አራያ እንዲሆኑ ነው ጀግና መፍጠር ላይ በነገራችን ላይ ይሄንን እንትን ስናነሳ በጣም አስበው ጀግና መፍጠር ላይ የሚሰሩ ሰዎች አሉ ለምሳሌ ይሄ የምዕራቡ ዓለም ጀግና መፍጠር ላይ በጣም ትኩረት ከሚሰጡት ጉዳይ አንደኛው ነው ፊልሞቻቸው ሌሎች ነገሮች ምትመለከቺ ጀግና ለመፍጠር የሚያደርጉትን ጥረት በደም ታያለሽ ለቀረጻ ገንዘብ ከፍለው ብራውተው ምናምን ሌላ ሀገር ሄደው የሌላውን ሀገር ባህል ማማር ለሚያሳዩሽ እዛ ሌላ ሀገር ውስጥ የነሱ ዜጋ የሆነው ሰው እንዴት አድርጎ አሸንፎ እንደሚወጣ እንዴት አድርጎ ምናምን ብሎ እንደሚመጣ ምናምን ያደረጉ የሚያሳዩት ይሄ ጀግና ለመፍጠር የሚሄዱበት ጥረት ነው ልክ ነው አይደለም ሌላ ጥያቄ ነው በራሳችን ግን ያልሰራነው ነገር አለ ብዬ ነው የማስበው ስለዚህ ቀደም እንዳልኩት መነሻ ግራውንዶቹን ማወቅ ያስፈልጋል ጀግና መስራት ላይ አንደኛው ይሄ ነው ሌላኛው ጀግና መፍጠር ምን ፈልከው ሆነ መጀመሪያ ጀግና እንዲፈጠር ምን ፈልከው ሆነ ጦርነቶቻችንን ማወቅ አለብን እንዲገቡን የሚያስፈልጉ ነገሮች አሉ ከማወቅ ነው የሚነሳው ብለናል ያሉልን ጦርነቶች ማወቅ ይጠይቃል ይሄንን ስናስብ ቀደም ያልሻቸው አሁን በየዘርፉ ምን ፈልጋቸው በህክምናው በውትድርናው በሌላው በማህበረሰብ አገልግሎቱ በሲቪል ሰርቪሱ ማለት ነው በሌሎችም ጉዳዮች ሁሉ ጀግኖች ይኖሩ ምን ፈልከው ሆነ እነዚህን ካራክተሪስቲክስ ወይም ደግሞ እነዚህን መገለጫዎች
يتلابس سوش مفتر لا يمسرات على بنه هين كاسب سناسب وده بزونا جروس دنا اللي تمرت كاري كلام عشان الجو تشتر على قاتشن لسويش من نجراتشو تاريك بميديا وتشاتشن يمن ناس تلا الفاتشو حسابوش يمن سراتشو فيلموش يمن صفاتشو بس عرفت نزين نزين جروس بمولط إياك أصلا دكوا يا رجال مخناتو ما هبرس من ما نسناو ما هبرس من ما نس إذا تصدمو ما هبرس بجنا هون ونجوت أمي أرجو نجروس ناتشو عندني هير خلتني وجنا مفتر لا بيه مسوا من دنو تجنو تشاتشن كم أوكنا من البعض بتعمل ليلة جزيرة بتعم سفير قال لنا أنا سوين شلال لينجن ما نسمع ما بتشو جنوش ندي فتره يادر رجعنا لهم سالي ينبروتن أجر ندتكو يادر رجع جنوش لا على ما بابا على ما نسمع ما توش ندي فتره نرجعل إيه مالت زاري لا يتفتره قدام زاري لا يالون ريوته وتشن زاري لا يالون أستاذ حسابو تشاتشن لا تمركزن تلانت نادر رجعتن سوتش بزارين لكانا በጣም ሊያስማሙ ሊያግባቡን ይችላል የነበሩ ጀግኖቻችን ጀግኖች እንዳይሆኑ ያደረገ ነው ይሄ የጀግና መፍጠር ሂደቱን በጣም ያስቸግረዋል ወይም ደግሞ እንትኑስ ክፍተቱስ ይከታል ይሄ ሰንሰለቱን ያበላሽዋል ምክንያቱም ሰዎች ሌሎች ሰዎችን ሮል ሞዴል ያደርጉ አራያ ያደረጉ ስለሆነ የሚመጡት አራያ የሚያደርጉት ነገር እንዲያጡ ባደረግነው ቁጥር ሰዎች የሚመለከቱት ሰው ስለሚያጡ ይሄ ጀግና ሰንሰለቱ እንዲቋረጥ ያደርጋል ስለዚህ በተቻለን አቅም እንደ ማህበረሰብ ጀግኖቻችንን መዘከራ ጀግኖቻችንን ማሰብ ላይ ምን ሰራቸው ስራዎች መታሰብ አለባቸው ነው የመጨረሻው ትልቁ ነገር ብዬ ማስበው አሁን ብሬ ሲናገር ለምሳሌ ቀድሞ ታሪክ ላይ ስለ ጦርነቱ ምናቃቸው ትልልቆቹ ሰዎች እንዳሉ ሆነው በደንብ ብዙ የተነገረላቸው ያልተነገረላቸው ጀግኖቻችንን መፈለግ ሰዎች ብዙሃኑ ከመያይበት አቅጣጫ በተለየ መልኩ ማየት እንዲችሉና የጀግንነት ሐሳቡ እንዲመጣላቸው ያደርጋል ሰዎች ያላዩትን አቅጣጫ ማየት እንዲችሉ እድል ይፈጥራል ስለዚህ እንደ ሀገር በጣም የጀግንነት ብዙ ታሪክ ያለን ከመሆናችን የተነሳ ያልዘከርናቸውና ያላወቅናቸውንም ጀግኖች ማውጣት ላይ መስራት አዲስ ጀግና እንዲፈጠር ያደርጋል ተነጥሎ የሚታይ አይደለም ዛሬ ድንገት ብድግ የሚል አይደለም የትላንትናውን እንደ እርሾ አድርጎ ትላንትናውን እንደ ምቹ መንገድ አድርጎ ምቹ አፈር አድርጎ ለማፈር አድርጎ ከዛ ላይ ነው የሚበቅለው ጀግና ስለዚህ ትላንትና ላይ የነበሩትን የጀግኖችን ጉዳይ በደንብ አድርጎ መዘከር ላይ መስራት አለብን ቢያስባለሁ ብሬሱ ላይ ተጨምርልኝና ግን እንደ ማጣናበቂያም በኋላ ምናነሳው ነገር እነዚህ ጀግኖች መፍጠራችን ሳይየው መፍጠር ያስፈልገናል እንፈጥራቸዋለን ግን ምንም የሚያመጣው ጥቅም ቢለውን ደግሞ አስተን እንደመደማለን ኦብቪስሊ ምንም እንደማትነግረን አይ ይሁንም ታወቀ ነው ጥቅሙማ የታወቀ ነው አጠነው ነው እንጂ የተቸገር እውነት ነው ጀግና ሁልጊዜም ጀግና ነው እውነቱን ለምናገር በየትኛውም መስክ ማለት ነው በየትኛው ቀደም እኮ የአሜሪካዊ ሳይንቲስቱን ያነሳውት ሌሎችም እንደዚህ ማንሳት ይቻል ነበር ለምሳሌ ግን በየትኛው መስክ አስፈልጊ መሆኑን በየትኛው መስክ ጦርን ለምሳሌ በእኛ ሀገር ውሸት ማስመሰል በጣም የሰለጠነበት ዘመን ነው በየትኛው መስክ እውነተኞች የሆኑ ለምሳሌ ድህነትን የሚመርጡ ሰዎች አሉ በሐሰት ከመበልጽ ድህነቱን ወደውት አይደለም ግን ድህነቱን የሚመርጡት በሐሰት ከመበልጸጉ ነው እንጂ ኑሮን ከመለወጡ አይደለም አዳማውንን አይደለም ይመርጡት ሰዎች አሁን ግን በየትኛው መስክ ለምሳሌ ማግኔት ይመረጣል አሁን ያለንበት ዘመን ማለት ነው እና እንደዚህ አይነት ዓለም ይፍታ ያለም ነው ለዛ ነው ሀብት ወደ ሆነ አቅጣጫ ይከማችና ሌላው እየተሰቃየ ምናምን የሚኖረው ማለት ነው እና እነዛን ሰዎች መጉዳት ማጥቃት ማለት አይደለም ለምሳሌ በንግዱ እንኳን ወነተኞች ሰራተኞችን ማክበር መጀመር አለበት እንደዛ ነው ጀግናን የምንፈጥረው ማለት ነው ህግ ስርዓቱ ምኑ እንዳለ ሆኖ ማለት ነው ያም የሚሆነው ሁሉ ወደ ወነት ሲመጣ ነው እና ወደ መንፈሳዊነት ሲመጣ ነው እና ማርቲን ሉተር ኪንግ ቢባል እና ማህተመ ገንዲ ቢባል እንዴ ጀግና ተብሎ ባለም አቀፍ የሚጠሩ ሰዎች ብንሄድ ከነዚህ ከሶስቱ ውጭ እናገኛቸው መንፈሳውያን ናቸው አዋቂዎች ናቸው ፍታውያን ናቸው እና በፍትሃቸው ውስጥ ደግሞ በቀል የለውም ሌላውን የመጥላት የማጥቃት ሁሉ የለውም ፍትሃዊነት በቀል የለውም በነገራችን ላይ እንጂ አሁን እኛ ጋር ያለ የበቀል ስሜትን የሚዘራ ቅስቀሳ በጣም የሰፈነበት ነው ስለዚህ ራሱ የቴሌቪዥን አየሩ ማለት ነው የሚዲያ አየሩ ለምሳሌ የሞላው ምን ነው እና ከዛ አየር ምን ሊፈጠር ይችላል መቼ ሰው የበለው ነው የሚሆነው የተመገበው ነው የሚሆነው ይባላል አይደለም ከዛ ይሄ ነርቸሪንግ ምን ነው ከኢንቫይሮንመንቱ ከሆነ ከሚዲያው ከሆነ ከሚሰማው ከሆነ ሰው የሚለወጣው የሚሰማው መለወጥ ይፈልጋል ፊልሞቻችን ቀድም ሄኒ እንዳለው የሬዲዮ ፕሮግራሞቻችን የቴሌቪዥን ፕሮግራሞቻችን በማስመሰል በሆነ ጥቅም የሆነን ሰው ፕሮፋይል ሐሰተኛውን ወነተኛ አስመስሎ ሌባውን ጻድቅ አስመስሎ ፈሪውን ጀግና አስመስሎ ጎጂውን ተቃሚ አስመስሎ ማቅረብ መቆም አለበት ይሄ
እውነተኞቹን እየፈለግን ማውጣት አለብን። እውነት ምን እንደሆነ እንደሱ ማድረግ ምን ይችላል ከሆነ ሰዎች ይወጣሉ። ቀደም እንዳለው ሄኖ በነገራችን ላይ ጀግኖች ጀግና መሆናቸው ልክ ጻድቅ ጻድቅ መሆኑን አያቅም ጀግናም ጀግና መሆኑን አያቅም። በሥራው ነው የሚገለጠው። በኋላ በሥራው ሌሎች ናቸው እንጂ የሚያቆት ራሱን እንደ ጀግና የሚቆጥር ብዙ ጀግና የለም። ቁጥብ ነው ጀግና፣ ትሁት ነው። በጣም ትሁቶች ናቸው። አሁን ለምሳሌ እንደ ጠባይ ንግለጥካል ልክ ደግነት ለጋስነት እንዳነሳ ነው ሩሩነት እንዳነሳ ነው። በጣም ትሁት ናቸው ጀግኖች። ጀግኖች ትዕቢተኞች አይደሉም። ምክንያቱም ያቃሉ ጉልበት የማን እንደሆነ ያቃሉ፣ የዚህና ለመጨረሻ ያቃሉ፣ የሰውን ድካም ያቃሉ፣ የራሳቸውንም ሁኔታ ያቃሉ። እና ያን በጣም ስለሚያቁ ትዕቢተኛ የሆነ ጀግና ኖሮ አያቅም። ጀግኖች ሁሌ ትሁታን ናቸው። መገለጫቸው ትህትና ነው። እና ጻድቅና ጀግና በሜዳው ላይ ነው የሚታወቀው። እዛ ሁነቱ ላይ ነው ሆኖ የምታገኘው እንጂ እሱ ራሱ እኔ ጀግናው ነኝ ወጣለሁ ብሎም ላይፍ ግን ውስጡ ያለው ማንነቱ ሰብእናው ልክ ወርቅ ነው። ምንም ቢዝግ ስትመጭ ወርቅ ነው አይደል? ልክ እንደዛ ነው። ጀግና ውስጡ የጀግንነት የእውቀት የመንፈሳዊነት የፍትህ እንደዚህ የእውነተኝነት ነገር ያለው ሰው ስትነኪው እውነቱን ይዞ ነው የሚፈጠው። አይሸሽም፣ አለቀ፣ ይገለጣል። በቃ ምንም ምንድነው የሚባል አለ እንደዚህ የቅብ የቅል ምን ቢነፈል ፀሐይ ሲመተው መቅለጡን አይተው የሚባል አባባል አለ። ቅቤ ከነበረበት አይለቀውም። ያ ልክ እንደዛ ነው። ይሄም ጀግንነትም ሌብነትም እንደዛ ነው። በነገራችን ላይ የሆነ ነገር ወደዛ ይወስደዋል፣ ማንነቱን ይገልጠዋል። ምን ቢነፈልል የሚለው እኮ ምን ቢደርቅ ፀሐይ ሲመጣው ግን ያን ውስጡ ያለውን ቅባት ያወጣዋል ያወጣዋል። ጀግናም እንደዛ ነው። ውስጡ ያለው ነገር ይወጣል፣ ይመነጫል። ከውስጡ ያለው ነው እንጂ አሁን ለምሳሌ በፉከራ በሽለላ አንሰራውም። በጀግናው ፉከራና ሽለላ ጀግናውን በማመስገን የጀግናውን ጠባይ ሌሎች ሰዎች አውቀው ያሰብእና እንዲጋባቸው ነርቸሪንግ ስለሆነ ምንማረው ከማህበረሰብ ምንወስደው ስለሆነ ሰው በጠባዩ ለሁለቱም ያለ ዋሾም እውነተኛም ሊሆን ይችላል፣ ስስታምም ለጋስም ሊሆን ይችላል፣ ጻድቅም ሀጥም ሊሆን ይችላል። የሚሆነው ሁኔታዎችን አግኝቶ በመማር ጭምር ነው። ከቤተሰብ ነው መሰረታዊው ነገር። እና ቤተሰብ ማወቅ አለበት፣ ለልጆቹ የሚነግረው ማወቅ አለበት፣ የሚገዛለትን መጽሐፍ፣ የሚያሳየውን ፊልም፣ የሚከታተለውን ነገር። ይህን እያደረገ ከሄደ መገንባት ይቻላል። በየትኛውም መስክ፣ በሳይንሱም በቴክኖሎጂውም በጣም የሚያስፈልጉ ናቸው። አሁን በዚህ ዘመን ሁሉ ነገር ከቴክኖሎጂ ጋር የተቆራኘ ነው። ምሳሌ አሁን እንግዲህ ኢኮኖሚ ወሳኝ ነገር ነው። ቴክኖሎጂ፣ ሚዲያ እነዚህ ወሳኝ ነገሮች ናቸው። እና ሚሊተሪ ግን አሁን ሚሊተሪ ምንም ምንም ብንለው አሁን ደግሞ ያለ ቴክኖሎጂ ኦክሲጅን ሆኗል። እና አዋቂዎች መፈጠር አለባቸው፣ ጀግኖች መፈጠር አለባቸው። ቴክኖሎጂ እኛ በአግባቡ መጠቀም እንኳን ማንችል ማህበረሰብ ውስጥ ነው ያለ ነው። ግን መፍጠር የሚችሉ አቅም ያላቸው ሰዎች ደግሞ አሉ። ሌላም ሀገር ሄደው እየፈጠሩ እያበለጸጉ ያሉ ዜጎቻችን አሉ። እና የነዚያን ሁሉ ሰውን መስማት አለበት። በነገራችን ላይ ዝም ብሎ ጨዋታ ብቻ መውደድ የለበትም። ዝም ብሎ እንደዛ አይነት ህይወት እኮ የለም። ሁሌ ጨዋታ፣ ሁሌ ተዝናኖት፣ እንዴት እንደዛ ሊሆን ይችላል? እና ስራዬ ብሎ የጀግኖችን ታሪክ መስማት አለበት። በየመስኩ ያሉትን የሳይንቲስቶቹን፣ የአዋቂዎቹን፣ የቴክኖሎጂ ፈጣሪዎችን ኮሚትመንታቸውን እንዲሁ ዝም ብለው አይደለም። ደግሞ እየተራቡ እየተጠሙ ነው። ልክ እንደ አርበኝነቱ በባዶ ሆዱ እንደሚዋጋው ግኝት ፈጣሪዎች ዝም ብለው ሰዓት ጠብቀው ስምንት ሰዓት የእንቅልፍ ነው ስምንት ሰዓት የስራ ነው በሚለው አይፈጠርም። ኮሚትድ ሆኖ 15 ሰዓት ሊሰራ ይችላል። እንደዚህ ጀግንነት ዝም ብሎ የሚገኝ ነገር አይደለም። በሁሉም መስክ ስኬታማ መሆንም እንግዲህ ልናደበላልቃቸው እንችላለን፣ ከጀግንነት ጋር በጥብቅ የተቆራኙ ስለሆኑ ነው። እና መፍጠር ግን ይቻላል። የሚፈጠረው ግን የጀግና ጀግና የሚያደርጉ ሰብእናዎች እንዲኖሩት በማድረግ ነው። ባጭሩ ሲጠቃለል ጀግና ጀግናውን ጀግናውን ስላልሽው ጀግና የሚሆን ሰው የለም። ጀግና የሚያደርግ ሰብእና እንዲኖረው ለምሳሌ ፍትሐዊ እንዲሆን ማድረግ፣ በቃ አዋቂ እንዲሆን ማድረግ፣ መንፈሳዊ እንዲሆን፣ ትሁት እንዲሆን ማድረግ። እንደሱ ከሆነ ሜዳው ላይ ጀግና ይሆናል። ምንም ችግር የለው። ወርቅ ሆኖ ከተገኘ እሳቱ ሲመጣ እየነጠረ እየጎላ እየነጠረ እየወጣ ይሄዳል። ምንም ችግር የለው። አፈርም ከሆነ ደግሞ ያው አፈር ነው። ምንም ብትቀባቢው አፈር ነው መልሶ። አዎ በጣም ጥሩ ነው። ጥሩ ውይይት እያደረግን ነበረ የቆየ ነው ተመልካቾቻችን። የዛሬው ርዕሰ ጉዳያችን እየተከታተላችሁን እንደቆያችሁት ጀግንነትን በተመለከተ ነው። ጀግና ማን ነው? የጀግና ጠባያት ባህሪያቶቹ ምን ይመስላሉ የሚለውን ማንስተናል። ጀግና መፍጠር ደግሞ ይቻላል ወይ? እንዴት ነው ልንፈጥር የምንችለው የሚለውን ነገር ማንስተናል። እና እንግዲህ ወደ እናንተ ነው የምናቀብለው። የእኛ ስራ ወደ እናንተ ማቀበል ነው። እናንተ ደግሞ ተቀብላችሁ እኛም ጭምር
تمرت بيت لاي جعنان بمفتر ودم مسرات على البيت يندرج أستلارك لاي ديو مكانان يا بزوان بمية أستلار الفوت ملك توش برنامج مزحف تيس أفهم إن دي تدرج إنه جعنان مفتر يا لبن جعنان بمفتر أشن دمو إن ده عار من دم هبرس من دي ثم من التكرمه ثم الكاش تاچن إنجدي يا أدوا بالي درسنا بزام كاتن بزير سقط ده لاي وكويت هدرجنا ثم كتلو سامن تدمو كاشنا في نسنا لبونا قابت هذا ثم السنة تعلن تروي كويت هندم منورن بدم بدمو بعلون دم النكهة تصفى درجالو ملكام زيون الله.